ክብር ለኢየሱስ ይሁን። ሁላችንም ሁለተኛ ነገስት ምዕራፍ 6 እናወጣለን። ሁላችንም እናንብበው። ክብር ለኢየሱስ ይሁን። ጥቂት በጣም ከባድ ነው። የሰማርያ ከበባ ላይ ያለ ረሃብን ነው የሚያወራው። ስናነበውም ትንሽ የሚዘገንን ነገር ነው፣ ግን በዛ ውስጥ እግዚአብሔር መድኃኒት ስላመጣ ኢየሱስ ጌታ ነው። አሜን። እናነባዋለን። ኢየሱስ ያድናል። አሜን። ከ24 ቁጥር ጀምሮ አነባለሁኝ። በጌታ በኢየሱስም ተከተሉኝ። ከዚያም በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ። ወጥቶም ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆኖ ነበረ። እነሆም የአህያ ራስ በ50 ብር የርግብም ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት ይላል። የእስራኤልም ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ከአውድማው ወይስ ከመጠመቂያው ነውን? አላት። ንጉሡም ምን ሆነሻል ብሎ እርሷን ጠየቃት። ይህች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገም ደግሞ ልጄን እንበላለን አለች። ልጄንም ቀቅለን በላ ነው። በማግስቱም እንድንበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት። ንጉሡም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በምድርም ይመላለስ ነበረ። ሕዝቡም በስተ ውስጥ በሥጋው ላይ ለብሶት የነበረውን ማቅ አዩ። ንጉሡም የሳፋጥ ልጅ ኤልሳ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህን ያድርግብኝ ይህንንም ይጨምርብኝ አለ። ኤልሳ ግን በቤቱ ተቀምጦ ነበረ፣ ሽማግሌዎችም ከእርሱ ጋር ተቀምጠው ነበረ። ንጉሡ ሰው ላከ። መልእክተኛውም ገና ሳይደርስ ለሽማግሌዎች ይህ የነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደ ላከ እዩ፣ መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉት፣ የጌታው የእግሩ ኮቴ በኋላው ነው አላቸው። ሲናገራቸውን መልእክተኛው ወደ እርሱ ደረሰ። እርሱም እንሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔርን ገና ጠብቅ ዘንድ ምንድነኝ አለ ይላል። ክብር ለኢየሱስ ክርስቶስ ይሁን። የሚቀጥለውን ከተነጋገርም በኋላ ቀጥላለሁ። ኢየሱስ ጌታ ነው። በሰማርያ ከተማ ውስጥ የነበረውን ታላቅ ረሃብ መጽሐፍ ቅዱስ በእንዲህ አይነት ሁኔታ ይገልጥልናል። እቺ ሰማርያ የእስራኤል ከተማ ነች። እነሆ በዛን ዘመንና ጊዜ ንጉሡ እግዚአብሔርን አልታዘዝ ብሎ ሕዝቡን ሁሉ ያሳተበት ሰዓት ነው እና እግዚአብሔር ክልከላውን ከለላውን ከእስራኤል ምድር ያነሳበት ጊዜ ነው። ግን እግዚአብሔር የእግዚአብሔርን ሐሳብና የእግዚአብሔርን ፍቃድ ይዞ የተቀመጠ ደግሞ እንደ ፈቃዱ ደግሞ የሚኖር አንድ ነቢይ ኤልሳ አለ። በከተማ ውስጥ ነው። እሱ ጋር ምንም ነውጥ የለም። እግዚአብሔርን ፈርቶ እግዚአብሔርን ሊያገለግል የተቀመጠ ሰው ቤት ውስጥ ምንም ረሃብ የለም። ነገር ግን ይቺ ከእግዚአብሔር ፍቃድና ሐሳብ የወጣች ምድር ነችና ከእግዚአብሔር ክልል ውስጥ ሲወጣ እንዲህ ያለ ከባድ የሆነ ረሃብ በምድሪቷ ላይ መጣ። ወገኖች፣ በጣም ከባድ ይኸው፣ ስንሰማው እንኳን ዴ እዚህ ምድር ላይ እንዲህ አይነት ነገር ተፈጥሯል የምንለው ማለት ነበረ። ወገኖች፣ በጣም ትልቅ ረሃብ። ከንጉሡ ዘንድ መፍትሄ የለም። ነጋዴዎች እየሸጡ ያሉት የአህያ ጭንቅላት ምናምን ነው የሚሸጡት ያሉት፣ ደግሞ በውድ ብር ነው እሱም የሚገኘው ማለት ነው። እና የዚችን ከተማ ረሃብ ተመልከቷት። በውጪ ምን ሆኖ ነው? ጠላት በውጪ ከቦ ይዟት ድንኳኑን ተክሎ የራሱን ምግብ አስቀምጦ እየበላ፣ እቺን ግን ከተማ በረሃብ ሊጨርሳት ማለት ነው። አያችሁ፣ የውጊያው ስልት ማለት ነው። ከባድ ነው። በውስጥ ረሃብ ነው፣ በውጪ ደግሞ ስጋት ነው። በውስጥ በጣም በቃ ጠኔ ይዟቸዋል። ነገ ነው በቃ ሊሞቱ ያሉት። ሁሉን ነገር ጨርሰው የረሃቡን ጥግ አይታችሁታል። ሰው ሰውን የሚበላበት ሰዓትና ጊዜ ነው። ምንም መፍትሄ የለም። ከነጋዴዎች ከአዋቂዎች አሉ ከሚባሉት ነገር ሁሉ መፍትሄ ጠፍቷል። ንጉሡ ጋር እንግዲህ ለሙግት ነው የመጡት ሁለቱ ሴቶች። ንጉሶች ሲሉት ንጉስም ምን የለው መፍትሄ የለው። እግዚአብሔር ጋግር መፍትሄ አለ። ይሄ ለእኛ በጣም ትልቅ አስተማሪ ነው። ከሁለት ዓመት በፊት በምድር ላይ ሁሉ የሆነውን ኮቪድን ታያላችሁ። ያ በትልቁ አስተምሮናል። ከሰው ዘንድ መፍትሄ የለም። ሰው አቅሙ፣ ችሎታው የተባለው ሁሉ የወደቀበትን ነገር ሊትራሊ ያየን ሰዎች ነን እኛ ዛሬ በዚህ ዘመን ላይ ያለን ማለት ነው። ከዛ ደግሞ የሚብስ ነገ የሚባል ቀጠሮ የሌላት ነች እቺ ሰማርያ ማለት ነች። በዚህ ረሃብ ውስጥ ግን
ኢየሱስ ጌታ ነው። አሜን። የኔና የናንተ አምላክ መፍቴ ያለው ኢየሱስ ጌታ ነው። ዛሬ ያ መፍቴ ያለው ጌታ ከኛ ጋር ነው ያለው። ትላንትናም ዛሬም እስከ ለዘላለምም ያው ነው እግዚአብሔር። ኢየሱስ ጌታ ነው። አሜን። አምላካችን ሕያው አምላክ ነው። ከተጠጋ ነው፣ በሙሉ ልብ ካመን ነው፣ እግዚአብሔር ስለ አንድ ሰው ይንቀሳቀሳል። ኢየሱስ ጌታ ነው። አሜን። ይሄ እግዚአብሔር ተረት ተረት አይደለም ወገኖቼ፣ ተረት ተረት አይደለም። እውነተኛ አምላክ ነው። ሕያው የሆነ አምላክ በመካከላችን አለ። ዛሬም ክንዱን ይገልጣል። ዛሬም እንደ ፈቃዱ በፊቱ ከለመን ነው ይሰራል። እግዚአብሔር ኢየሱስ ለዘላለም ጌታ ነው። ፈቃዱን የሚያውቅ ግን ኤልሳ በዚሁ ምድር ላይ ተቀምጧል። መፍትሄ አለው። እግዚአብሔር የእሱ አምላክ እሱን የወከለው በምድር ላይ የሚሰራ አምላክ እንደሆነ በሙሉ ልቡ ያውቃል። ደግሞ የከተማው ሽማግሌዎች ሁሉ ከእሱ ጋር ነበሩ። አይገርምም? ኢየሱስ ጌታ ነው። እንደ እግዚአብሔር ፍቃድና ሐሳብ የሚሄድ ሰው በሚመጣው ነገር አይያዝም፣ በሚመጣው ነገር አይናወጥም። ክብር ለኢየሱስ ይሁን፣ አሜን። ለምን ሲባል እምነታችን ከእግዚአብሔር ዘንድ ነው። በምናየው ነገር ሳይሆን በማናየው እግዚአብሔር፣ ክንዱን ግን በምናውቀው እግዚአብሔር እንታመናለን። ኢየሱስ ጌታ ነው። አሜን። እንግዲህ ንጉሥ መፍትሄ የለው። ከንጉሥ ዘንድ መፍትሄ የለም። አሉ ከተባሉት ዘንድ መፍትሄ የለም። እኔ ከየትኛው ከወይን መጭመቂያው ወይንስ ከጎተራዬ የምሰጥሽ አላት። የለኝም አለ። ሰውየው አላወቁም። በውስጥ ግን ምን ለብሷል? ማቅ ለብሷል። ሐዘን አለበት። ሐዘኑን ለከተማው ሰው አልገለጠም እንጂ ከላይ ካባውን ለብሷል የንግሥናውን፣ ውስጥ ግን ማቅ ነው ያለው። ሐዘንተኛ ነው ንጉሡ ራሱ። ምንም መፍትሄ የለም ወገኖች። የከተማው ሁሉ እኖ ከብት አልቋል። በዚህ ውስጥ ወደ እግዚአብሔር መሮጥ መፍትሄ አለው። ኢየሱስ ጌታ ነው። አሜን። በዛን ሰዓት ላይ ንጉሡ ግን አንድ ቃል ተናገረ። ኤልሳ እግዚአብሔርን ወክሎ የእግዚአብሔር ሰው ሆኖ የእግዚአብሔርን ቃል በምድሪቷ ላይ የሚናገር እሱ መሆኑን ሲያቅ የኤልሳ ራስ በአንገቱ ላይ አይቀመጥም፣ ዛሬ አያድርም አለ። እና መልእክተኛ ሲልክ ኤልሳ በቤቱ ተቀምጦ አይኑ ጆሮ የተከፈተለት ሰው። ክብር ለኢየሱስ ክርስቶስ ይሁን፣ አሜን። ይሄ ነብሰ ገዳይ ሰው ልኮብኛል አለ። በሩን ዝጉ አለ። ምክንያቱም ትእዛዝ ተቀብሎ ነው እንትኑ ጦረኛው የወጣው ማለት ነው፣ አንገቱን ሊቆርጠው እና የጌታውም ኮቴ ከኋላው ነው አለ። ይመስለኛል ንጉሡ ከተናገረ በኋላ ጸጽቶት ራሱም ተነስቶ እየሄደ ነው ያለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መፍትሄ አለ። እስቲ በሉ ወገኖቼ፣ አሁን ይሄ የተራበው ከተማ፣ በዚህ ችግር ውስጥና ውጥረት ውስጥ ያለው ከተማ ምን ያሳያል ብትሉኝ፣ ዛሬ ይዤ የመጣሁት መልእክት ምንድን ነው? አሁን ጥሩ ልብስ ለብሰው ማለት ነው፣ ጥሩ መኪና እየነዱ ጥሩ ቤት እያላቸው ጥሩ ስራ እያላቸው በእስራት ውስጥ ያሉ አሉ። ኢየሱስ ክርስቶስን ያልተቀበሉ ሰዎች አሉ። በመንፈሳዊ ረሃብ ውስጥ ያሉ አሉ። ቢሞቱ ኢየሱስ ክርስቶስ ከሌላቸው ወደ ገሃነም ነው የሚሄዱት፣ ወደ እሳት ነው የሚሄዱት። ወገኖቼ በዚህ አፋፍ ላይ ያሉ ሰዎች አሉ፣ በዙሪያችን ኢየሱስን ያልተቀበሉ። ክርስቶስ ኢየሱስ የሌለው ሕይወት የለውም ይለናል። ኢየሱስ ክርስቶስ ያለው ግን እሱ ሕይወት አለው። ስለዚህ ይሄ ረሃብ ምን ያሳየኛል ብትሉ፣ መንፈሳዊ ረሃብ አሁንም አለ። ዓለም በእንዲህ አይነት መንፈሳዊ ረሃብ ውስጥ ነች ያለችው። ነገር ግን አንድ መልእክት አለ ዛሬ የምናወራው። ኢየሱስ ጌታ ነው። አሜን። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔርን ታላቅነት አንዴ እኔ እስቲ ምዕራፍ 7 ቁጥር 1 ላይ እንዲህ ይላል፣ በዚህ ውጥረት ውስጥ ግን ኤልሳ እንዲህ አለ፣ የእግዚአብሔርን ቃል ስሙ አላቸው። ኢየሱስ ጌታ ነው። አሜን። እንግዲህ መጡ አይደለም፣ በር ላይ ንጉሡም ደረሰ፣ የእሱም አጃግሬዎች ደረሱ፣ ጦረኞች ሁሉም በተሰበሰቡበት ኤልሳ አንድ ነገር ነው የተናገረው። እንግዲህ የእግዚአብሔርን ቃል ስሙ። አሜን። ሃሌሉያ። እንግዲህ እግዚአብሔር ምን ይላል? እንዲህ ይላል፣ የእግዚአብሔርን ቃል ስሙ። ኢየሱስ ጌታ ነው። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አለ አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ኦ ማይ ጋድ! ወገኖቼ ኢየሱስ ያድናል። አሜን። ከታች ወረድ ብለን እጁን የደገፈው ሰው ንጉሡን እጁን የደገፈው ሰው እንደዚህ አለ፣
ንጉሱም በእጁ ተደግፎት የነበረው አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን አለው። እነሆ አይኖች ባይኖች ታየዋለ ከዚያ ግን አትቀምስም አለው። እኔ ዝም ብያሰብኩኝ አዶንያስ አንተ በዚህ ሰውዬ ምትክዛ ሆነህ ቢሆን ኖሮ ምንድን ነበር የምታወራው? ምንድን ነበር የምንለው? ይወላቹ የዛሬ አመት አይደለም ያለው ኤልሳ ያለው እንግዲህ የእግዚአብሔርን ቃል ስማ አለው። እግዚአብሔር እንዲህ ይላል ነገ በዚህ ጊዜ ውስጥ አለው ያ ሁሉ ረሃብና ችግር ያለበት ምድር ላይ ሁለት መስፈሪያ ማለፊያ ዱቄት በሰማርያ በር ላይ በአንድ ሰቅል ይሸጣል። ኢየሱስ ጌታ ነው። እግዚአብሔር እንዲህ ያረጋል ያደርጋል ይችላል። አሜን ይችላል። ክብር ለኢየሱስ ይሁን። ይወላችሁ ይሄ አሁን ማወራው እግዚአብሔር ኃይሉ አልደከመም። አሜን። ይሄ አሁን እኔ ምናገረው እግዚአብሔር ያው አምላክ ነው ዛሬም። ክብር ለኢየሱስ ክርስቶስ ይሁን። አሁን እኛ እንደዚህ ሰውዬ የምንጠብቀው አጠባበቃችን ሌላ ነው። የለመድነው አለ እንትን ባህር ተከፍሏል ሲሉን ለምደናል። ገብታችኋል? የሆነ የለመድናት አሰራር አለችና ኦ የሆነ ነገር ሊዘንብ ነው። እግዚአብሔር በምድረ በዳ መና አውርዷልና በቃ መና ሊያወርድ ነው ምናምን የምትለዋ ነገር ነች አለች። እግዚአብሔር በአይን ያልታየ በሰው ልብ ውስጥም የሌለ አሰራር አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የኔና የናንተ አምላክ ዛሬም ነው የምነግራችሁ ሌላ አይነት አሰራር አለው። በህይወታችሁ ውስጥ ሌላ ተአምራትን ማድረግ ይችላል። ኢየሱስ ያድናል። አሜን። እኔ እኮ እንዴት መስበክ እኮ አልችልም። እኔ እኮ በቃ ሰው ፊት ስቆም ኢየሱስን ይዤ እፈራለሁ። ማን ደፍሮ ያውቃል? ማን ቆራጥ አለ በሱ ኃይልና ጉልበት የሚናገር? በእግዚአብሔር ኃይል ነው እንጂ መናገር። ኢየሱስ ያድናል። አንድ ነገር ብቻ እናምናለን። ምንድነው እናምነው? እኔ ውስጥ ወንጌል አለ። እኔ ውስጥ የምስራች ቃል አለ። ኢየሱስ ያድናል። አሜን። እኔ ስናገር ሰዎች ቢሰሙኝ የሚድኑበት መልእክት አለኝ። ሃሌሉያ። እንዴት እንደሆነ ግን አላውቅም። እንዴት እንደሆነ እኔ አላውቅም፣ ግን በሄድኩበት ቦታ ላይ መንገድን የሚከፍትልኝ እግዚአብሔር አለ። ኢየሱስ ጌታ ነው። አሜን። ነገ በዚህ ሰዓት በሰማርያ ደጅ ላይ በጣም በርካሽ ዋጋ ገብስና ማለፊያ ዱቄት ይሸጣል አለው። ዋት አይመስልም ወገኖቼ። ኦ ኢየሱስ ያድናል። አሜን። እግዚአብሔር ሆይ እርዳን፣ በኢየሱስ ስም እንድናምንህ እርዳን። መንፈሳችንን አንቃው። አንተ ኤልሻዳይ ነህ፣ አንተ ሁሉን ትችላለህ። ኢየሱስ ጌታ ነው። አሜን። እግዚአብሔር ዛሬ መንፈሳችንን ይንቀስቅሰው። በቃ መልእክት አለብኝ። እሱ እንደወደደ ይስራ። አሜን። እሱ እንደፈለገ ይስራ። እኔ ለእሱ ፍቃድ እገዛለሁ። ኢየሱስ ያድናል። ወገኖች እኔ አንድ ነገር አምናለሁ። ይሄን ቃል ስንሰማው አሁን የሆኑ ሰዎች አሉ፣ ለምጻሞች አሉ፣ ልክ እንደነሱ ይነዳናል። ይሄንን እኔ አምናለሁ። ባለንበት በስራ ስፍራችሁ ላይ፣ በመኖሪያ ስፍራችሁ ላይ፣ በየትኛውም አይነት ሲቹዌሽን እግዚአብሔር እንድትናገሩ መንገድን ይከፍታል። እኔ አምናለሁ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። አሜን። በዚህ ውስጥ ማንም አላመነም። ይሄ ሰው የሰማይን መስኮቶች አለ። በቃ በአይንህ ታያለ፣ ነገር ግን አትቀምስም አለ። ኢየሱስ ያድናል። እኔ ነብይ ለመሆን የሚፈልግ ሰው ከባድ ነው አይደል? በሚታይ ነገር ላይ አይደለም የተነበየው። የሚታየው ምንድነው? ረሃብ። የሚታየው የውላችሁ የሃያ ጭንቅላት እየሸጠ ነው። ያንኛውን ቃል ለመናገር ስለሚከብደኝ በጣም ከባድ ነው አይደል? በዛ ሲቹዌሽን ውስጥ እግዚአብሔር ነገ ጥጋብ በጥጋብ ነገ እኮ ነው ደግሞ ነገ ከ24 ሰዓት በኋላ አስባችሁታል? ኢየሱስ ጌታ ነው። ያቺ የኮቪድ ሰዓት ትዝ ትላችኋለች? የሆነ እንትን ምንድን ነው ይሄ ሻቱ እሱ ተገኘ ምናምን የተባለበት ሰዓት ላይ ሳይሆን ግን ዜናውን ስንከፍተው ዛሬ ይህን ያክል ሞተ፣ ዛሬ ይህን ያክል በዚህኛው ስቴት ውስጥ ረገፈ፣ በዛ ሰዓት ላይ ነገ ጸጥ ይላል ትላላችሁ? እግዚአብሔር ግን ይችላል። ኢየሱስ ጌታ ነው። አሜን። እና እንደዚህ አይነት መልእክት እግዚአብሔር ቢሰጣችሁ እንኳን ደፍራችሁ የመናገር ስብዕናና ማንነት አላችሁ? ኢየሱስ ያድናል። አሜን። እግዚአብሔርን በዚህ ልክ ማመን ይሆንልን። እግዚአብሔር እምነታችንን ይጨምር። ሃሌሉያ። ኢየሱስ ያድናል። አሜን። ከዛ በኋላ እግዚአብሔር አይደል የተናገረው? እግዚአብሔር ከተናገረ
እግዚአብሔር ለሥራው ይተጋል። አሜን። ይተጋል እስቲ በሉ። አደርገው ዘንድ በቃሌ እተጋለሁ አለ ኢየሱስ ጌታ ነው። አሜን። ለኤርሚያስ ምንድነው መታየዋል? የለውዝ በትር ትክክል አይታል። አደርገው ዘንድ እተጋለሁ። ክብር ለኢየሱስ ይሁን። በዚህ በረሃብ ጨለማ ባለበት ሰማርያ ላይ ነገ በዚህ ሰዓት ብለሃል አለው። አዎ አደርገው ዘንድ እተጋለሁ። ክብር ለኢየሱስ ክርስቶስ ይሁን። አሁን ለሰው በማይመስል መንገድ እግዚአብሔር ሌላ መንገድ ቀየሰ። ተመልከቱ ቁጥር 3 ላይ በበሩ መግቢያ አራት ለምጻሞች ሰዎች ነበሩ ይላል። እርስ በርሳቸው ምን ተባባሉ? እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድድ ራብ በከተማ አለ፣ በዚያም እንሞታለን፣ በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉም እንሞታለን ተባባሉ። አያችኋቸው? ማን ነው እስቲ ራሳችሁን ጠይቁ። የጌታ መንፈስ ያንቀሳቀሳችሁ አይመስላችሁም? ነው አይደለ? ወረድ ብለን እናነባለን። የእግዚአብሔር እጅን ያንቀሳቀሳቸው እነዚህ አራት ሰዎች ወደዛ ከተማ ወደ ሶርያኖች መንደር ሲሄዱ እግዚአብሔር የነሱን ኮቴ አክብዶት ነበርና ይላል። ሃሌሉያ። ግን ያውቃሉ ወይ? ለምጻሞቹ ያውቃሉ? እግዚአብሔር እንደሚሰራ ያውቃሉ? ዛሬ እግዚአብሔር እኔ አምናለሁ ያልኳችሁ ለዚህ ነው። ልክ እንደዚሁ በእናንተ ህይወት ውስጥ እግዚአብሔር ይሰራል። ኢየሱስ ያድናል። አሜን። ልክ እንደዚሁ እግዚአብሔር ያንቀሳቀሳችኋል። እግዚአብሔር የሰራ የሚመስላችሁ ሰዎች ሲድኑ ነው። እግዚአብሔር የሰራ በህይወታችሁ የሚመስላችሁ ሰዎችን ተናግራችሁ ስትናጠቁ ነው። ኢየሱስ ያድናል። አሜን። ልክ ወንጌሉን ስትናገሩ፣ ልክ የፈራችሁት ቦታ ላይ እግዚአብሔር ሲያቀርባችሁ ይሄ የእግዚአብሔር እጅ ነው እንጂ የእኔ አይደለም ትላላችሁ። ኢየሱስ ያድናል። እነዚህ ሰዎች እግዚአብሔር አንቀሳቀሳቸው። ለምጻሞች ናቸው። ከተማ እንዳትገቡ የተባሉ ናቸው። ለምን? ቁስላሞች ናቸው። ከሰዎች ጋር አይገናኙም። በቅጥሩ በር ላይ ነው የሚኖሩት። ወደ ከተማ መግባት አይችሉም። በእነዚህ ይሰራል እንደ እግዚአብሔር? አሜን ነው። ክብር ለኢየሱስ ይሁን። እስቲ ይሰራብኛል በሉ። ይውላችሁ፣ ላነቃቃችሁም ይሄ የሆነ ነገር አይደለም። ይሄ መንፈስ ያለበት ቃል። አሜን። እመኑት የእግዚአብሔርን ቃል። ይሰራብኛል በሉ። ኢየሱስ ጌታ ነው። አሜን። መልእክት አለባችሁ? ይሰራባችኋል። መልእክት አለብኝ? ይሰራብኛል። በሆነ ቦታ ላይ እግዚአብሔር እኔን ይጠቀማል። አሜን። ክብር ለኢየሱስ ክርስቶስ ይሁን። እነዚህ ሰዎች ተነሱና ምንድን ያሉት? አረ ወደ ከተማው ብንገባ ረሃብ ነው፣ ረሃብ ነው። ስለዚህ ወደ ሶርያዋኖች መንደር እንሂድ፣ ቢገድሉንም ይግደሉን፣ ከተውን ደግሞ በልተን ህይወታችንን እናተርፋለን። ማን ትዝ ትላቸዋለች? ልክ እንደዚህ አይነት መሀል ላይ ማለች አስቴር። ክብር ለኢየሱስ ይሁን። አስቴር ምዕራፍ 4 ቁጥር 13 አካባቢ 13 14 15 ስታነቡት ምን ይላል? እሷ በንጉሱ ዘንድ ሞገስ አግኝታ በቤተ መንግስት ተቀምጣ ነው ያለችው። ግን በእስራኤል ህዝብ ላይ በእግዚአብሔር ህዝብ ላይ አዋጅ ወጣ። ክፉ ሃማ ደብዳቤ አጽፎ በ127 ሀገሮች በተነ። ሁሉ እስራኤላዊ ደንግጦ ባለበት ሰዓት ላይ መርዶክዮስ መልእክት ላከባት። አረ እንትንም ማቅ ለብሷል ሲሏት፣ አረ ሌላ ልብስ ልበስ፣ ማቅ አትልበስ አለችው። ኖ ነገሩ እንዲህ ነው አላት። አንቺ አይሁዳዊ ነኝ በንጉሥ ቤት ውስጥ ተሸሽጌን ያለሁት ብቲ መዳን ለአይሁድ ከሌላ ዘንድ ይመጣላቸዋል። አንቺና ቤተሰብሽ ግን ወየውላችሁ አላት። በዚህ ሰዓት ላይ ምን እንዳለች ታውቃለች? እንግዲህ በሱሳ ግንብ ሰብስብልኝ፣ ስለ እኔ 3 ቀን ጹሙልኝ፣ ጸልዩልኝ፣ ያለ ህግ እገባለሁ አለች። ክብር ለኢየሱስ ይሁን። ብሞትም እሞታለሁ አለች። ይኸውላችሁ በእሷ እጅ ላይ ነው መልእክቱ የተሰጠው። የእስራኤል ሁሉ በ127 አገር ላይ ያለ ከሞት የሚድኑበት የሚታደግበት በእሷ እጅ ላይ ነው ያለው። እግዚአብሔር ነው አስቀድሞ የላካት፣ ነገሮችን ሁሉ ያመቻቸ እግዚአብሔር ነው። ነገሮቻችሁን የሚያመቻችላችሁ ኢየሱስ ጌታ ነው። አሜን። እናንተ ግን አዌር ሁኑ። ዛሬ የምመክራችሁ አዌር ሁኑ። ዛሬ እግዚአብሔር ለእኔም የሚመክረኝ አዌር ኑ። በቃ ማለት እንንቃ፣ እንንቃ። ያለንበት ቦታ ላይ እኔ እኮ መልእክተኛ ነኝ። እኔ እኮ የእግዚአብሔር መልእክት አለብኝ በውስጤ። የቱ ጋር ልናገር? እንዴት ልናገር? ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ሃሌሉያ። እነዚህ ለምጻሞች ሄዱ፣ በነፍሳቸው ተወራርደው ሄዱ። ይወላችሁ አንዳንድ አስጨናቂ ቦታ ላይ እግዚአብሔር ትልልቅ የወንጌልን በር ይከፍታል። ኢየሱስ ያድናል። ነገሩ በጣም ከከበዳችሁ
እግዚአብሔር ኃይሉን ይገልጣል እዛ ቦታ ላይ አሜን ነው ሃሌሉያ እስጢፋኖስ ተወገረ አይደለ በጣም እኮ ተሰብስበው ቅዱሳኖች ሁሉ በአንድ ሐሳብ በአንድ ልብ ሆነው ይጸልዩ ነበር የሚድኑትም ነፍሳቶች በየለቱ ይጨመሩ ነበር አይደል ጌታ ግን በአለም ሁሉ ሂዱ አይደለ ያለው ወዴት ሂዱ ነው ያለው ወደ አለም ሂዱ እዛው እንዲሟሟቁ አይደለም ኢየሱስ ጌታ ነው አሜን ስለዚህ ምን አደረገ እስጢፋኖስ ሲነሳ ሁሉም ተበተኑ በእያሉበት ሰማርያ ገባ ማን ነው ፊሊጶስ ኢየሱስ ጌታ ነው ክርስቶስን ሲሰብክ በመድሪቱ ላይ ያለው ታላቅ ኃይል የሚባለው ሲሞን የሚባለው ጠንቋይ እንኳን ለእግዚአብሔር ቃል ተገዛ ኢየሱስ ጌታ ነው የሱን አስማት ትቶ የሱን መተት አቁሞ ወደ እግዚአብሔር መንግስት ውስጥ ገባ ክብር ለኢየሱስ ይሁን ወንጌል ኃይል አለው የእግዚአብሔር ወንጌል ኃይል አለው ኢየሱስ ያድናል አሜን ስለዚህ በእነዚህ ለምጻሞች በሰው ፊት ነው ሞገስ በሌላቸው እግዚአብሔር ይሰራል አዎ ይሰራል እግዚአብሔር ሊሰራ ሲንቀሳቀስ ወገኖቼ የማንንም ፊት አያይም በሁሉም ይሰራል ሁሉ መስሪያው ነው ኢየሱስ ለዘላለም ጌታ ነው ስለዚህ አንድ ነገር ያዙልኝና ወጡ በእነዚህ ለምጻሞች ህይወት ውስጥ ክንዱ የእግዚአብሔር ነው ኃይሉ የእግዚአብሔር ነው የሚያንቀሳቀሳቸው ለካ እግዚአብሔር ነው እነሱ አወቁም አላወቁም ግን የሚሰሩት ሥራ ከኤልሳ አፍ ውስጥ የወጣውን የእግዚአብሔርን ቃል ሊያስፈጽሙ ነው የሚሄዱት በኤልሳ የተነገረውን ነገ በዚህ ሰዓት ነው ጥጋብ ይሆናል የተባለውን የትንቢት ቃል ሊያጸኑ ሊሰሩ ሊፈጽሙ የሚቸኩሉ ናቸው እነሱ ግን ምንድነው የሚባባሉት በቃ ረሃብተኞች ነን ብንሞትም እንሞት ብለው ነው የሚሄዱት እግዚአብሔር ድልን ሰጣቸው ኢየሱስ ያድናል አሜን እግዚአብሔር በዛ ስፍራ ላይ ሲገቡ የሉም ሶርያኖች ድንኳኖቻቸውን ትተው ከብቶቻቸውን ትተው ሄደዋል ማንንም የለም በዛ ስፍራ ላይ 9 ላይ ደን እናንብበው ቆይ ከሰባት ጀምሬናም እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙም ጭፍራ ድምጽ አሰምቶ ነበር እርስ በርሳቸውም ነው የእስራኤልን ንጉስ የኬጤውያንና የግብጻውያንን ነገስት ቀጥሮ አንጥቶብናል ይባባሉ ነበር ስለዚህም ተነስተው በጨለማ ሸሹ ድንኳኖቻቸውንና ፈረሶቻቸውን አህዮቻቸውንና ሰፈራቸውን እንዳለ ትተው ነብሳቸውን ያድኑ ዘንድ ሸሹ ይላል ኢየሱስ ጌታ ነው አሁን እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው እስቲ አንብቡ አብራችሁ ቴንክ ዩ ኢየሱስ ጌታ ነው ክብር ለኢየሱስ ክርስቶስ ይሁን አብራችሁኝ አንብቡ እቺ ነች መልእክት አሜን እቺን መልእክት ሁላችንም እናንብባት እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ አይደለ ጠጡ ከዚያም ወርቅና ብር ልብስም ወሰዱ ሄደውም ሸሸጉት ተመልሰውም ወደ ሌላ ድንኳን ገቡ ከዚያም ደግሞ ወስደው ሸሸጉ አይደለ ከዛ በኋላ ምን ተባባሉ እቺን አብረን እናንብብ 9 ከዚያም ወዲያ እርስ በርሳቸው ይሄው እዚ ስክሪኑ ላይም አለ እርስ በርሳቸውም ያደረግነው ትክክል አይደለም እለቱ የምስራች ቀን ነው እስቲ በሉ ጮክ ብላችሁ እለቱ የምስራች ቀን ነው እኛ ግን የራሳችን ብቻ አደረግነው እስኪነጋም ከቆየን በደለኞች እንሆናለን ስለዚህ ወደ ቤተ መንግስት በፍጥነት ሄደን እንንገር ተባባሉ እለቱ የምንድን ቀን ነው እኛ ግን የራሳችን ብቻ አደረግነው ወገኖች አንድ ነገር ልንገራችሁ የእግዚአብሔር ልጅነት ተሰጥቷችኋል ድናችኋል ህይወታችሁ በሰማይ መዝገብ ላይ ተጽፏል ሞት ከናንተ ላይ ተነስተዋል ገሃነም ከገሃነም ቁጣና ፍርድ አምልጣችኋል ኢየሱስ ጌታ ነው መብላት ማለት ይሄ ነው ከሰማይ በረከት እየበላን ያለ ነው ከሰማይ ጠል እየጠገብን ያለ ነው ኖ ይሄ እዚህ ዓለም ላይ የሚሆነው ነገር የምታስቡና እሱን በረከት የምትሉ ከሆነ በጣም ሞኞች ነን ወገኖቼ በሰማይ በረከትና ጠል የተሞላን ሰዎች ነን እኛ በልተናል እኛ ጠጥተናል እኛ ብንሞት ሞት አያስፈራንም መሄጃችን ነው ኢየሱስ ያድናል አሜን እስራኤል ልጨርስና ሊሂድ መኖር ለኔ በዛ ይሻለኛል ኢየሱስ ጌታ ነው አሜን አገራችን በሰማይ ነው በዚያ አይደለም እኛ ከክርስቶስ ኢየሱስ በረከት ተቀብለናል ሰላም ወርዶልናል
አሜን። በሉ በድንኳን ውስጥ ጠጡ። ከዛስ በኋላ እንደገና ደግሞ ሌላ ድንኳን ገቡ። ወርቅ ያዙ፣ ብር ያዙ፣ አመጡ፣ ልብስ እንደገና ያዙ። ግን አስተዋሉ። ኢየሱስ ያድናል። እርስ በርሳቸው እንዲተባባሉ ያደረግነው ትክክል አይደለም። እለቱ የምን ቀን ነው? እስቲ እለቱ የምስራች ነው በሉ። ዘመኑ የምስራች ነው። ጊዜው የምስራች ነው። የኔ ብቻ አድርጌዋለሁ ግን እወጣለሁ በሉ። እስቲ እሰብካለሁ፣ እናገራለሁ። ኢየሱስ ጌታ ነው። አሜን። የኔ ብቻ የኛ ብቻ አድርገነዋል። ኢየሱስ ያድናል። የኛ ብቻ በልተናል፣ ጠጥተናል። ከእግዚአብሔር ዘንድ በረከት ወርዶልናል። በሰማያዊ ስፍራ በመንፈሳዊ በረከት ተባርከናል። በክርስቶስ ኢየሱስ በእግዚአብሔር ቀኝ ተሰውረናል። እሱ ሲገለጥ በክብር ያን ጊዜ እንገለጣለን። ግን ቅድም እንዳልኳችሁ ልብስ ለብሰው አምሮባቸው አንድ ነገር ልንገራችሁ። እዚሁ ነገሥት ላይ አንድ ምዕራፍ ወደ ኋላ ስትሄዱ ምዕራፍ 5 ላይ ንዕማን የሚባል መቶ አለቃ አለ። እግዚአብሔር ጦረኛ ያደረገው ድልን የሚሰጠው የዚሁ የሶርያ ጦር አዛዥ ነው። ይሄ ሰውዬ በጣም ጦረኛ ነው። በሄደበት ድልን የሰጠው ባይ ዘ ወይ እግዚአብሔር ነው። ግን ይላል ነገር ግን ይላል መጽሐፍ ቅዱስ ለምጻም ነበር ይላል። ለምጻም ነበር ይሄ ሰው። ሰዎች ጋር መገናኘት አይችልም። የሚያፍርበት ነገር እላዩ ላይ አለ። ምንም ድል ቢሰጠው ስሙ ትልቅም ቢሆን ግን እላዩ ላይ የተጣበቀ ለምጻለው ይሄ ሰውዬ። ግን አንድ ጊዜ አደጋ ጣዮች ወጥተው ከእስራኤል ዘንድ አንዲት ብላቴና ወጣት ሴት ማርከው ገብተዋል። እኔ ብዙዎቹን ከመማረክ እሷን መማረክ በቂ ነው እላለሁ። ኢየሱስ ያድናል። ይቺ ሴት ገባች በንዕማን ቤት ውስጥ፣ ለምጻሙ ሰውዬ መቶ አለቃ ቤት ውስጥ ገባች እና ለእመቤቲቱ ለንዕማን ሚስት ገረድ ሆነች፣ አገልጋይ ሆነች፣ ባሪያ ሆነች። ግን እዛ እያገለገለች ስታይ ለምጻም ነው። እሷ ጋር ግን ዜና አለ። ኢየሱስ ያድናል። አሜን። እዴ ጌታዬ፣ በሀገሬ እኮ ነቢይ አለ ኤልሳ የሚባል፣ እሱ ጋር እኮ ቢሄድ ከዚህ ለምጾ ይፈውሰዋል። ኢየሱስ ጌታ ነው። አያችሁ፣ መልእክት አመጣች ይቺ ሴት። የምታውቀውን እውነት አልደበቀችም። ሃሌሉያ! የዚህን ሰው መፍትሄ አልደበቀችም፣ አልያዘችም። በዛ ውስጥ እያለች በምርኮን ሄደችው። ማጉረምረም መብቷ ነው። እምነው እግዚአብሔር አምላኬ ሆይ አንተ የሁሉን ቻይ አይደለህም እንዴ? እኔ ገረዶኝ እዚህ አንድ እንዴ ፊውቸሬ ሴት አላገባ ብዙ ጥያቄዎች አሏት። ነገር ግን ገረዶና ታገለግላለች። እዛ እያገለገለች ግን ትጠቁማለች ወደ አምላኳ። ኢየሱስ ያድናል። ይሄ ሰውዬ መልእክቱን ሰማ። ወደ ንጉሱ ነው ሄደው ደብዳቤ አጽፎ ወደ እስራኤል ንጉስ። የእስራኤል ንጉስ ደግሞ ይኸው ነገር ሲፈልገኝ ብሎ ሲያለቅስ ልብሱን ሲቀድ፣ አረ የእስራኤል ንጉስ ልብስን አትቅደድ፣ ነቢይ በእስራኤል ውስጥ እንዳለ ያውቅ ዘንድ ይምጣ፣ ወደ እኔ ላከው አለ። ኢየሱስ ያድናል። እግዚአብሔር እንዲህ ያድርጋችሁ። ኢየሱስ ጌታ። እስቲ መልእክት አለብኝ በሉ። መልእክታችን ይወላችሁ፣ በዚህ ምድር ላይ ለሚሆን ቁሳቁስ ነገር አይደለም፣ ከሙታን የሚያስነሳ መልእክት አለ። ኢየሱስ ያድናል። አሜን። እስቲ የዘላለም መልእክት አለኝ፣ የህይወት መልእክት አለኝ። ኢየሱስ ያድናል። በማንም ይሰራል። ክብር ለኢየሱስ ይሆን። ይቺ ሴት ይወላችሁ እዛ ሆና ጠቆመች እና ኤልሳን አምጡት አለ። ክብር ለኢየሱስ ይሁን። መጣ። ሲመጣ ጊዜ ኤልሳ ደግሞ በቃ አይወጣም እንደ እግዚአብሔር ቃል የሚኖር ሰው ነው እና በዮርዳኖስ ብቅ ጥልቅ በል ሰባት ጊዜ አለው። እኔ በአገሬ አበባና ፋርፋ የሚባሉ አሉ አለ። አደለም ንጹህ የሆኑ ይሄ ዮርዳኖስ ምንድን ነው የደፈረሰ ነው አሉ። ዛሬ መልእክት አለኝ። ብዙ ሃይማኖት ያላችሁ ይህን መልእክት የምትሰሙ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም ኢየሱስ ብቻ ነው። እሱ ብቻውን ያድናል። እንደዚህ አሉኝ እንደዚህ አሉኝ ብትሉ የሚያነጻው የሚቀድሰው ኢየሱስ ብቻ ነው። ወደ ክርስቶስ ኢየሱስ ኑ። ኢየሱስን ማመን ደግሞ ቀላል ነው። የተሰራልንን ስራ አምኖ መቀበል፣ ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። ደህንነት ኢየሱስ ክርስቶስን በማመን ብቻ የሚገኝ ነው። ኢየሱስ ያድናል። አሜን። ይሄ ሰውዬ አከበደው። እንዴ እኔ እኮ መጥቶ እጁን ጭኖ ላይ ላይ አምላኩን ስም እየጠራ የሚጸልይልኝ መስሎ የነበረ እዚህ ድብልቅልቅ ያለ ውሃ ውስጥ ግባ ይለኛል እንዲህ አለ። ኢየሱስ ያድናል። አሜን። በቃ የንጉሥን እብደት የሚከለክሉ ግን አንዳንድ ሰዎች አሉ። ትልቅ ነገር ቢያዝህ ኖሮ አሉት
ወገኖቼ ስሙ በደንብ ተራራ ውጣ ቢልህ ኖሮ ቧጥ ቢልህ ኖሮ ድንጋይ ተሸከም ቢልህ ኖሮ ለደህንነት አይደለ እሱ ነው የሚመቸን አይደለ ኖ እንደዛ ግን አይሰራም ኢየሱስ ጌታ ነው አሜን ትልልቅ ከባድ ነገር ቢያዝ ኖሮ አታደርገውም ነበርን አሉት ትንሽ ነገር ነው ያዘዘ ጥቂት ነገር ነው ኢየሱስ ያድናል ሂድ አሉት ብቅ ጥልቅ በል እሺ አለ ብቅ ጥልቅ ሲል የህፃን ልጅ ገላ ኢየሱስ ያድናል አሜን ደህንነት የቀለለው ኢየሱስ ፍርዱን ስለተቀበለ ነው ኢየሱስ ስለ በደላችን ስለደቀቀ ነው በመስቀል ላይ ዋጋው ትልቅ ነው የተከፈለው ግን ደህንነት በነፃ ነው ክብር ለኢየሱስ ይሁን ወደ ክርስቶስ አያችሁ ያዛችሁት መልእክት እንዴት ድንቅ እንደሆነ ኢየሱስ ያድናል ይሄም ንጉስ መጡ እነዚህ ሰዎች መጡና የምስራች አሉ በቅጥሩ በር ላይ አረ ረሃብ በቃ ሊጠፋ ነው ሶሪያውያኖች ሄሉ ድንኳኖቻቸውና ምግቡ ብቻ አለ መታችሁ ብሉ ሲል ንጉሱ ነው አለ ንጉሱ ጋር ደረሰ ዜ ነው አይገርምም ንጉሱ ቆይ ሶሪያውያኖችን እኔ አቃቸዋለሁ የሚያደርጉብን ልንገራችሁ አላቸውና ህዝቡን እኛ እንደ ተራብን ያውቃል ስንወጣ ከነቁማችን ሊይዘን ነው አለ አረ እዚሁም ሆነ ሙትና አለው አንድ ሰው እየተነስተ አረተው ንጉሶይ የተረፉት ከብቶች ይመረጡ ፈረሶች ሰረገላ አላክና ያያቸው ከዛ በኋላ እነት ኮን እናረጋግጣለን አለ ሄዱ አረጋገጡ ኢየሱስ ያድናል አሜን የምስራች ሆነ ለዛሽ ከተማ ደህንነት ሆነ ለዛሽ ከተማ መልካም ነገር ሆነላት ወገኖቼ አንድ ነገር እንማር ኢየሱስ ያድናል አሜን መልክተኞቹ መልክቱ ትክክል ነው ይዘውት ነው የመጡት እነዚህ ለምጻሞች ወደ ቅጥሩ በር ላይ ሲመጡ ያዩትን የቀመሱትን አይደለም ይዘውት የመጡት በቀላል ታዲያ መልክታቸው ንጉስ ጋር ደርሷል እንዴ ኖ ንጉስ እንደውም ሊያጣመም ነበር ህዝቡን ሁሉ ከእምነት ሄዶ ከመብላት ሊያቋርጥባቸው ነበር የምትናገሩት መልእክት አንዳንድ ጊዜ ቻሌንጆች ይገጥማችኋል አንዳንድ ጊዜ ነቀፌታ ይገጥማችኋል አሶግዱና መልእክቱን ተናገሩ የሚያድን እግዚአብሔር ነው የሚፈውስ እግዚአብሔር ነው ቆይ ከኤልሳ አፍ ውስጥ ቃል ያወጣ ማን ነው እግዚአብሔር አይደል እንዴ እሺ ለምጻሞቹን ያንቀሳቀሰ ማን ነው እግዚአብሔር ነው መልእክቱንም ለሰማርያ ህዝብ የሚያደርስ እግዚአብሔር ነው ኢየሱስ ያድናል በቀራንዮ መስቀል ስራችንን የሰራው ማን ነው ኢየሱስ ነው እሱ አይደለም እንዴ ሂዱ ወደ ዓለም ያለን ነው ሃሌሉያ እንሄዳለን ሰዎችን የሚያድነው እሱ ነው እኛ ግን ምኖች ነን ተናጋሪዎች ነን ኢየሱስ ያድናል አሜን እስቲ እናገራለሁ በሉ እንናገራለን አሜን እንናገራለን ለምን መልእክታችን እውነት ነው የሚያድን ነው ከሙታን መካከል የሚያስነሳ ነው ኢየሱስ ለዘላለም ጌታ ነው ክብር ለኢየሱስ ክርስቶስ ይሁን ይሄ ነው መልእክቴ ወገኖቼ አሁን ጁላይ 24 እና 22 እና 24 ድረስ የወንጌል ስርጭት አለ ከዚህ በፊትም ሰርተናል ብዙዎቻችሁ መታችሁ ወንጌል አብረን ሰርተናል ኤፕሪል ላይ ጌታ ኢየሱስ ክርስቶስ ይባርካችሁ በዲሲ ላይ ትልቅ ስራን ሰርተን የመጣን ብዙ ተቃዋሚዎች ባሉበት እኛ ግን አውጀን መተናል አሁንም እንደዛ አይነት ድግስ ተደግሷል የወንጌል ድግስ ከ22 እስከ 24 እዚህ ቸርች እቺ ቸርች ወደ ዲሲ ትሄዳለች ሁላችንም ማክሰኞ ቀን እንሄዳለን ይሄንን ቤተክርስቲያን ታዘጋጃለች አንድ ወር አለን በጾም በጸሎት አስቧት ያችን ቀን ብዙ ሰዎች እንዲመጡ ኢየሱስ ያድናል እንዲህ አይነት ዝግጅት የሚያዘጋጁ ሰዎች እግዚአብሔር ይባርካቸው በእውነት ትልቅ እድል ነው ይሄ ትልቅ የተከፈተ በር ነው ሁላችንም እዚህ ምልክቶች አሉን ትራክቶች አሉን ባስ ይዘጋጃል እንሄዳለን ዲሲ ላይ ሰብከን እንመጣለን አሜን እንናገራለን አሜን ይኸው አንድ ወር አለ አስቀድሜ ነግሬያቸዋለሁ ማንንም አንገፋም ግን ወዳችሁ ከመጣችሁ እግዚአብሔር ደስ ይለዋል አሜን ሄደን እንሰራለን ክብር ለኢየሱስ ክርስቶስ ይሁን እስከዛ ድረስ በጾምና በጸሎት አስቡት ያንን ቀን ጾሙ ጸልዩ ኢየሱስ ያድናል ነፍሳትን እንዲሰጠን አሜን ሃሌሉያ እስቲ እሰራለሁ በሉ የሚሰራው እግዚአብሔር ከኛ ጋራ ነው ያለው አሜን ዝም አለልም እስቲ እቺን አንብበን እንጨርሳትና ጨርሻለሁ መልእክቴ እርስ በርሳቸው ምን ተባባሉ ያደረግነው ትክክል አይደለም እለቱ የምስራች ቀን ነው
እኛ ግን የራሳችን ብቻ አደረግነው እስኪነጋም ከቆየን በደለኞች እንሆናለን ስለዚህ ወደ ቤተ መንግስት በፍጥነት ሄደን እንንገር ተባባሉ እለቱ የምስራች ቀን ነው እኔ የምስራች አዋጅ ነጋሪ ነኝ እኔ የምስራች ነጋሪ ነኝ የምስራች አዋጅ ነጋሪ ነኝ ኢየሱስ ያድናል